ሰሞኑን ከረሃብ የሚያድንን የዳቦ ስርጭታችንን ለማስተካከል የተወሰደውንም እርምጃ ከዚሁ አንጻር የምንመለከተው ነው። ሰሞኑን አዲስ መመሪያ በተመለከተ አንድ ዝግጅት አለ። ይህንንም አብረን እንከታተለው። ለሰው ልጅ ከሚያስፈልጉት መሰረታዊ ነገሮች አንዱ ምግብ ነው። የትኛውም ህብረተሰብ ይህንን ፍላጎቱን ለማሟላት የሚያደርገውን ጥረት ያህል የመንግስትን ትኩረት አንዱ ይኸው ነው። በተለይም የታዳጊ ሀገሮች ከፍተኛ ሀሳብና የመንግስታቸውን ጭንቀት የህብረተሰብ የምግብ ፍጆታ እንዴት ይሟላል የሚል ነው። ምክንያቱም የኋላ ቀርነታቸው ምንነት በዕለት ፍጆታቸው ላይ ይንጸባረቃልና ነው። ለህዝቦች ዲሞክራሲያዊ እና ህጋዊ ጥያቄን የትኛውም ዴሞክራት መንግስት ይጨነቃል። ያደጉትና የበለጸጉት ሀገሮች ይህንን ፍላጎት ለማትረፍረፍ ሀገራቸውን በኢንዱስትሪው መልክ ለማበልጸግ የሚጥሩትን ያህል የታዳጊውና ኋላ ቀሩ ሀገር ህዝብ ደግሞ እንዴት ዳቦ ባገኘው እያለ በሚጨነቀው ህዝብ ይጣበባል። በጦርነት በኢዲሞክራሲያዊ አመራርና ተፈጥሮ ባስከተሉባት ችግሮች በዓለም ኋላ ቀርነቷ የምትታወቀው ሀገራችንም ከዚህ እድል ለማምለጥ አልቻለችም። ይሁንና በአሁኑ ወቅት በአዲስ አበባ ከተማ ውስጥ የሚታየውን የዳቦ እጥረት ለማስወገድ እንዲሁም ከዚህ አኳያ የሚጉላላውን ህብረተሰብ ድካም ለማቃለል የኢህአዴግ ጊዜያዊ መንግስት ሁኔታውን በማስተካከል ላይ ይገኛል። ዳቦ እንደ ልቡ አግኝቶ መግበስ የተሳነው ህብረተሰባችን ለአንዲት ዳቦ ሰዓታት ቆሞ ፀሐይ ወዘት ወይም ዝናብ ሲፈራረቅበት እንዲውል የተገደደው። ይህ ኑሮ ከጊዜ ወደ ጊዜ እያሽቆለቆለና እየወደቀ የሄደው ኢትዮጵያዊ የዕለት ጉርሱ የሆነውን የዳቦ ፍጆታ ለማግኘት እንዲህ ሲሰለፍ መኖሩ አዲስ ነገር አይደለም። የሁላችንም ጥያቄ የነበረው ግን ከዚህ ችግር የምንወጣው መቼና እንዴት ነው የሚለው እንደነበር ሁላችንም የምናስታውሰው ነው። ይህ የዳቦ ጥያቄ በዚህ ሁኔታ እንዳለ ኢህአዴግ የደርግን ስርዓት በመደምሰስ በጊዜያዊ መንግስትነት ስፍራውን በያዘበት በዚህ ወቅት ጥቂት ስግብግብ ነጋዴዎች ወቅታዊውን የሽግግር ሁኔታ በማጤን ዳቦ ለበላተኛው በአግባቡ እንዳይደረስ ተጽዕኖ ማድረግ ጀመሩ። የአስር ሳንቲም ዳቦ እስከ 30 ሳንቲም ከፍ ከማድረጋቸውም በላይ ይህንኑ ለማግኘት የተለመደው መንገላታት እንዲባባስ አድርገዋል። ባለፈውና በወደቀው መንግስት ልዩ ልዩ ምክንያት እየቀረበለት በቂ ትኩረት ያልተሰጠው የዳቦ ጥያቄ ዛሬ በኢህአዴግ ጊዜያዊ መንግስት አስቸኳይና እፎይ የሚያሰኙ ልዩ ልዩ እርምጃዎች እየተወሰዱለት ነው። ሰሞኑን እንደተከታተላችሁትም ጉዳዩ የሚመለከታቸው እንዲሰበሰቡና ችግሩ እንዲሰማቸው መደረጉ ብቻ ሳይሆን ልዩ ልዩ የስራ መመሪያዎችም እንዲያገኙ ተደርጓል። ይህ ደንብና መመሪያ ከወጣ የሶስት ቀናት እድሜ ብቻ ያስቆጠረ ቢሆንም ለህብረተሰቡ የወጣ ደንብን ለማስከበር ዋና አዘጋጁ ራሱ ህብረተሰቡ በተለይም ተጠቃሚ በመሆኑ ቀደም ሲል ከነበረው ሁኔታ የመሻሻል ለውጥ አሳይቶ ይሆን በማለት አንዳንዶቹን አነጋግረን ነበር። መካከለም እኔ ለምሳሌ ሰራተኛ ነኝ። የምሰራት ስራ ግን ይህን ያህል የሚያዝናና ባለመሆኑ ኑሮዬ ከዳቦ የሚያልፋል ነበርም። በርግጥ ሁኔታዎች እንዲሻሻሉ በጊዜያዊ መንግስቱ የተሰጠው ትኩረት በኔ በኩል ከፍተኛ ግምት የተሰጠው ነው።
نگر گن مانن یوم دابو بیتی شیا ساتون ینت سیبال بسما چوننا بدرسلت گزی بچا ماستاوکیون انجلت مادرگ باقی ایدنم مکنیاتون እንደምትመለከቱት ሰልፉ የበዛው ከብዙ ቦታ የሚመጡ ሰዎች በዚህ ዳቦ ቤት ብቻ ለመስተናገድ በመሰለፋቸው የተዘጋጀው ለጊዜው ይሄ ብቻ በመሆኑ ነው ይህ ሳይሆን ግን ሁሉም ዳቦ ቤቶች የመሸጫ ሰዓታቸውን እንዲያመሳስሉት ሰልፉ ሳይበዛ እኛም ለዕለት ጉርሳችን ከስራችን ሰዓት ደቂቃዎች ሳንሰርቅ ለመስተናገድ እንችል ነበር ሲል አስተያየቱን ሰጥቷል ሌላው እዚያው ሰልፍ ላይ ያነጋገርናቸው ተሰላፊ ደግሞ እንዲህ ይላሉ እውነቱን ለመናገር ቀደም ሲል ዳቦን መግዛት የሚቻለው እንደ ገቢ መጠን ነው ማለትም አንድ ነጋዴ ገንዘብ ካለው ጆንያ ሙሉ ሲገዛ የልጆቹን የረሃብ አንጀት ለመዝጋት የሚሰለፈው በላተኛ የ50 ሳንቲም ሳያገኝ ያልቅ ነበር አሁን ግን አንድ ሰው መግዛት የሚችለው የአንድ ብር ብቻ ነው ስለተባለ መቼም ከፍተኛ ለውጥ ነው ግን አሁንም አንድ ነገር አለ እነዚህ ከምትመለከታቸው ህፃናት አንድ ሶስቱን በመደዳ የቆሙትን ብታናገሯቸው የመጡት ከአንድ ቤት ሆኖ ነው የምታገኙት በዚህ ላይ የህፃናት ፊት ስለማይለይ ሁለቴ ሶስቴ ገብተው ይገዛሉ ይህን የሚያደርጉት አትርፎ ለመሸጥ እንጂ ለመብላት ቢሆንማ የአንድ ብሩ በቂ ነበር ይህን በተመለከተ ቁጥጥሩ ጠበቅ ቢልልን ምሬታችን ይጠፋ ነበር ብለውናል በዚህ ሰልፍ ውስጥ ሌላ ግለሰብም አነጋግረናል ጊዜያዊ መንግስቱ በዳቦ በኩል ያደርግ የሞከረው ለውጥ ከፍተኛ ቢሆንም ችግሩ ዛሬም የተቃለለ አይመስልም ምክንያቱም ሁሉም ሰው እንደሚመሰክረው ከሰልፈኛው አብዛኛዎች ህፃናትና ነጋዴ ናቸው እኛ እንተዋወቃለን ማን ለመብላት ዳቦን እንደሚፈልግና ማን እንደሚያተርፍበት ነገር ግን አንናገርም እንደተናገርኩት ለራሱና ለልጆቹ ሆድ በማለት የሚሰለፈው ጥቂት በመሆኑ አንዳንዴ ሁለቴ ሶስቴ ገብተው ሲገዙና ከህፃናቱ እያተረፉ ሲቀበሉ ብንናገር ምን አገባሽ በማለት እስከ ዱላ ይደርሳሉ ስለዚህ ማንም ለደህንነቱ ሲል ቃል ሳይተደፍስ ይመለሳል ክትትሉ እንዳለ ሆኖ በየቀበሌያችን እንደ በፊቱ በሬሽን ካርድ እየተሞላ ቢታደለን ግፊያ ማይበዛ የነጋዴው ምንጭ ይዘጋል ብዬ ገምታለሁ ሌላው ደግሞ በዳቦ ላይ የተደረገው ቁጥጥር በሌሎች እህሎችም ላይ ቢቀጥልልን የሚል ሀሳብ አለኝ ዳቦ ለመግዛት አንጋፋን ተሰልፈንም አንውልም ለምሳሌ ስንዴ ወደ መደበኛ ዋጋው ቢመለስልን ሁላችንም ባንሆን ጥቂቶቹ ወደ ስንዴ ዳቦ በመመለስ ለዕለት ጉርሱ ከቀን ትርፉ ላይ ለዳቦ ከሚያውለው ወገናችን አንሻማም ነበር አሁን ግን ለጊዜው ምርጫ የለም ሲጋፉ ውሎ አንዳንዴም ሳያገኙ መመለስ አለ ብለውናል መመሪያ ምን ያህል ተግባራዊ እያደረጋችሁ ነው ብለን ላቀረብንላቸው ጥያቄ እንዲህ ብለውናል እኛ የምንሰራው በመመሪያው መሰረት ነው ክብደቱን በተበለከተ በምንነጋገርበት ሰዓት ከዋጋ ቁጥጥር የመጡ ግለሰቦችን መለከቱናል የምንነጋገረው ባለ 10 ሳንቲም ብቻ ነው በዚህ ባለ 10 ሳንቲም ብቻ ይሆን የሚጋገረው በተባለው ጉዳይ ላይ ግን ትንሽ ችግር ያለ ይመስለኛል ምክንያቱም የሻይ ቤት ባለ ንብረቶች የሚፈልጉት ባለ 10 ሳንቲም ዳቦ ነው ታዲያ ይህ በላተኛውን እንዲጠቅም የወጣው መመሪያ በተዘዋዋሪ እነሱን ረድቷቸዋል ሰልፉ እንደምትመለከቱት በጣም ብዙ ነው ይህም የሆነበት ምክንያት ከአንድ ቤተሰብ 10 ሰው ያህል ይሰለፍና የ10 ብር ይገዛል ያንን ትንሽ ከሰልፈኛው ዘወር በማለት በጆንያ ይገለብጡና ይመለሳሉ ይሰለፋሉ በመልክ ለይተን ካወቅናቸው በድጋሚ እንዳይገዙን ከለክላለን ነገር ግን ከዚህ ሁሉ ሰው ውስጥ የሚመላለሰውን ለይቶ ለማወቅ አስቸጋሪ ነው የበለጠ ጥሩ የሚሆነው ወደ ቀበሌዎች እየሄደ በቀጥታ ለበላተኛው መሰጠት ቢቻል ነበር ለቁጥጥሩ ያመቻልና ነው ካልሆነም ወላጆች ልጆቻቸውን ቢልኩ እንዳንሸጥላቸው እኛን ማገር ጠቃሚ ነው ካሉም በኋላ ወይም ደግሞ የዳቦን ትክክለኛ ክብደት እየጠበቅን ባለብሩንም በአንድ እንድናመርት ቢደረግ ይህን የሚፈልገው የሚበላው እንጂ የሚሸጠው ስላልሆነ የነጋዴውን ብዝበዛ ለመግታት ይቻላል በማለት ሀሳባቸውን ሰንዝረዋል እንግዲህ ያነጋገርናቸው ሰዎች ሀሳብ ይህን ይመስላል ተጠቃሚው ህብረተሰብ በመመሪያው የተደሰተ ሲሆን የበለጠ ተጠቃሚ ይሆን ዘንድ ግን ቁጥጥሩ ጠበቅ ቢል መልካም ነው።